17 ይሆናል። ከዚህ በፊት እንደተነጋገርነው ከምዕራፍ 13 እስከ 17 ያለው ክርስቶስ በተለየ ሁኔታ ደቀ መዛሙርቱን ከሱ ጋራ እንዲሆኑ አድርጎ የመጨረሻ ምክሩን የስንብት ንግግሩን የሚያደርግበት ነው ብለናል። ዛሬ የመጨረሻው ክፍል ነው። ከምዕራፍ 18 ቀጥሎ ነገሮች ይፈጥኑና ወደ መያዙ ወደ ህማማቱ እናልፋለን። ያው እሱን እንደ እግዚአብሔር ፍቃድ በሚቀጥለው ሳምንት የምንመለከተው ይሆናል። እና ይህ ምዕራፍ 17 እንግዲህ የኑዛዜው የስንብት ንግግሩ ማሳረጊያ መጨረሻ ነው ማለት ነው። 13 14 15 እና 16 ላይ ክርስቶስ ከደቀ መዛሙርቱ ጋር ነበር የሚነጋገረው። ለደቀ መዛሙርቱ ነበር ትምህርት የሚሰጠው፣ ምክር የሚሰጠው፣ የሚያጽናናቸው፣ የሚያሳውቃቸው የተደበቀውን ምስጢር በሱ እንዲኖሩ እሱ በእነሱ እንደሚኖር ያለ አልፎ አልፎ እነሱም ጥያቄዎቹን ሲያቀርቡ ተመልክተናል። በሚጠይቁበት ጊዜም እሱ የሚሰጠው መልስ እንዴት እንደሆነ ተመልክተናል። ስለ አባቱም አስተምሯል። ስለ መንፈስ ቅዱስም ገልጿል። መንፈስ ቅዱስ ሲመጣ ብዙ ነገሮች እንደሚገለጹላቸው ነግሯቸዋል። ስለ ራሱም ብዙ ነገሮችን አስተምሯል። ምዕራፍ 13 ላይ ሲጀምር እንዴት እንዳፈቀራቸው እስከ መጨረሻ ድረስ እንዳፈቀረ ተመልክተን ነበር። ምዕራፍ 14 ላይ እንደዚሁ መንገድ፣ እውነት፣ ህይወት እንደሆነ አይተናል። እና ምዕራፍ 13 ላይ ያጠባቸውን ደቀ መዛሙርት በምዕራፍ 15 ላይ እንደሚያጠራቸው እሱ እውነተኛ የወይን ግንድ ሆኖ እንደሚያጠራቸው ተመልክተናል። እግዚአብሔር እንደሚያጠራቸው ዛሬ ደግሞ ስለ መቀደስ ሐዋርያት እንዴት ተለይተው ለክርስቶስ ለእግዚአብሔር ክብር ስለ መቀደሳቸው እንመለከታለን። ይህ ምዕራፍ 17 በአቀራረቡ የስነ ግጥማዊ መልክ አለው። ልክ ዮሐንስ 1 ላይ እንደተመለከትነው አይነት ጥልቀት ያለው ውበት ያለው ስነ ግጥማዊ ገጽታ ያለው አቀራረብ ነው። እንደዚሁም ደግሞ በሌላ በኩል ይህ የስንብት ንግግር አባት ከመሰናበቱ በፊት ወይም ደግሞ የአንድ ማህበር ኃላፊ የመጨረሻ ቃላትን የሚያስታውስ አይነት የመጨረሻው ክቡር የሆነው ጥልቀት ያለውን ንግግር ነው የምናገኘው። ይህንን የሚመስል በኦሪት ዘዳግም ምዕራፍ 32 ላይ እናያለን። ሙሴ የማሳሰቢያ፣ የማስታወሻ፣ የማጽናኛ መልእክቱን የሚገልጽበት ክፍል ነው ኦሪት ዘዳግም። ከኦሪት ዘጸአት ዘኍልቍና ዘሌዋውያንና ዘኍልቍ ላይ ያየነውን ሁሉ ሙሴ በኦሪት ዘዳግም ላይ ይደግምላቸዋል። ለዚህም ነው ዘዳግም የተባለው። በድጋሚ እግዚአብሔር የሰራቸውን ትልልቅ ስራዎች እያስታወሰ እሱ ዮርዳኖስን ሳይሻገር ከሩቅ የተስፋ ምድርን እየተመለከተ አደራ ብሎ ለእግዚአብሔር ሕዝብ የመጨረሻ ንግግሩን የሚያደርግበትን ሰዓት እናስታውሳለን። ከዚህም በተጨማሪ ምዕራፍ 33 ላይ ዘዳግም 33 ላይ ሲባርካቸው እናያለን። ከመሰናበቱ በፊት በዚህ ምድር ላይ ያለውን አገልግሎትን ከመጨረሱ በፊት ማለት ነው። እና አሁንም እዚህ የምንመለከተው ክርስቶስ አዲሱ ሙሴ እና ከሙሴ በላይ የሆነው ክርስቶስ የመጨረሻ እዚህ ምድር ላይ ያለውን አገልግሎቱን የሚያሳርግበትን ጊዜ በጸሎት ሲያጠቃልለው በጸሎት ሲቋጨው እናያለን። ይህ ጸሎት በተለይ ደግሞ የእግዚአብሔር አብ መክበሪያ ሰዓት እንደሆነ
እንመለከታለን የሚከብርበት ሰዓት እንደሆነ። በጣም ብዙ ከምዕራፍ 13 ጋር የሚመሳሰሉ ቁም ነገሮችንም እናያለን። በማቴዎስ፣ ማርቆስ፣ ሉቃስ ላይ ክርስቶስ ወደ ሕማማቱ ከመሄዱ በፊት ጸሎት አድርጓል። በዚያም አባት ሆይ ፈቃድህ ከሆነ ይህ ጽዋ ከኔ ይራቅልኝ ብሎ ጸልዮአል። በተለይም በሉቃስ ወንጌል ላይ ላብ የተለየ ላብ ጠብ እስከሚል ድረስ ግንባሩ ተገልጿል። በጣም የሕማማቱ ሰዓት በጌተሰማኒ የሚያደርገው ጸሎት አለ። ስለዚህ በሌላ አነጋገር በአራቱም ወንጌሎች ውስጥ ክርስቶስ ወደ ሕማማቱ ከመሄዱ በፊት እንደ ጸለየ እናያለን። ሆኖም የዮሐንስ ወንጌል ለየት ያለ አቀራረብ ነው ያለው። በሌሎቹ የማናገኘው ረጅም ጸሎት ሆኖ በተለይም በእሱና በአባቱ መካከል ያለውን ልዩ መቀራረብ፣ ልዩ ግንኙነት የሚገልጽ ልዩ ምስጢርን የሚያሳይ ጸሎት ነው። እግዚአብሔርን ማንም ያየው የለም፣ በአባቱ እቅፍ ያለ እሱ ገለጸው ተረከው እንደሚለው ምዕራፍ አንድ ላይ ቃል ስጋ በመሆኑበት ሰዓት አሁን የዛ የመገለጽ ክፍል የሆነውን ጥልቅ የሆነውን ምስጢር ጥልቅ የሆነውን የምስጢር ሲገልጽም እንመለከታለን። በሉቃስ ወንጌል ላይ ክርስቶስ ብዙ ጊዜ ትልልቅ ተግባራትን ከመፈጸሙ በፊት ጸሎትን ያደርግ እንደነበረ ተገልጿል። ዘወትርም ወደ ገለልተኛ ስፍራ እየሄደ ከአባቱ ጋር ይነጋገር ነበር። እሱ ጸሎት እንደ መተንፈስ ነው። ከአባቱ ጋር መነጋገር የእሱ የተለየ በዚህ ምድር ላይ የሚያለ ማለት ነው ልዩ ግንኙነታቸውን የሚያሳየን ነው። እና ዛሬ ደግሞ ቀረብ ብለን እስቲ የጸሎቱን ይዘት እንመልከት። የጸሎቱን ይዘት ለመመልከት ያህል እንዴት እንደሚጀምር እናያለን። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብር ዘንድ ልጅህን አክብረው። ይህም በስጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠ ሁሉ የዘላለምን ሕይወት እንዲሰጣቸው ነው። የዘላለም ሕይወትም ይህች ናት፣ እውነተኛ አምላክ ብቻ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ነው። እኔ እንዳደርገው የሰጠኝን ሥራ ፈጽሜ በምድር ላይ አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር በፊት በአንተ ዘንድ በነበረኝ ክብር በራስህ ዘንድ አንተ አክብረኝ። ይህ የመጀመሪያ እነዚህ መጀመሪያ አምስት ቁጥሮች ላይ ክርስቶስ እንዴት እንደጸለየ የመክፈቻውን ሁኔታና በእሱና በአባቱ መካከል ያለውን ግንኙነት ይነግረናል። አይኖቹን አነሳ ይላል። በዚህ ጊዜ ብቻ ሳይሆን አላዛርን ከሞት በሚያስነሳው ጊዜ በምዕራፍ 11 ላይ እንደዚሁም እንጀራን በሚያበዛበት ጊዜ በዮሐንስ 6 ላይ አይኖቹን አንስቶ ነበር የጸለየው። አባት ሆይ ሰዓቱ ደርሷል አለ። አባት ሆይ ይህ ልዩ ግንኙነትን የሚያሳይ ልዩ ውህደትን የሚገልጽ አነጋገር ነው። ለክርስቲያኖችም ለተከታዮቹም በማቴዎስ 6 ላይ የሚሰጠው ጸሎት ላይም አባታችን ሆይ ብላችሁ ጸልዩ ብሎ አስተምሮ ነበር። ይህ ልዩ እድል ነው። እሱ በባህሪ የአብ ልጅ ሆኖ ሳለ ለተከታዮቹ ደግሞ እሱ ያለውን በሱ ሆነው በሱ ስም ሆነው እሱን እንደ ወንድማቸው አድርገው በልዩ ጸጋ በጸጋው ልጆቹ ናቸውና አባት ሆይ ብለው እንዲጸልዩ እድል ሰጥቷል። በሌላዎቹ ወንጌሎች እንደምናየው ያ ከራሱ የፈለቀ በሱና በአባቱ መካከል ካለው ፍቅር የመነጨ
ስጦታ ነው። አባታችን ሆይ ብሎ መጸለይ። ዳሃ ይሁን ሀብታም፣ በማንኛውም ሁኔታ ያሉ ሰዎች በማንኛውም ሁኔታ ከየትኛውም ነገድ የሆኑ ሰዎች በአንድ ላይ አባታችን ሆይ ብሎ እንዲጸልዩ እድል አግኝተዋል። ያ በራሱ የሚያስከትለው ምን ይሆን ብለን እንድናስብ የሚጋብዝ ነው። ሰዓቱ ደርሷል አለ። እስካሁን ድረስ በተደጋጋሚ ብዙ ቦታዎች ላይ ወንጌሉን ስናጥና ስናነብ ሰዓቴ ያልደረሰም ይል ነበር። አሁን ግን ሰዓቱ ደረሰ። ሰዓቱ ምን ይሆን? የመጨረሻ ፍቅሩን የሚገልጽበት ሰዓት፣ እስከ መጨረሻ ድረስ ራሱን የሚሰጥበት ሰዓት፣ የፍቅር መገለጫ የሆነው የመስቀሉን ፍቅር የሚያሳይበትን ሰዓት ሰዓቴ ደርሷል፣ ሰዓቱ ደርሷል፣ ልጅህ ያከብር ዘንድ ልጅህን አክብረው ብሎ ይናገራል። ይህ ከዛ ወረድ ብሎ ቁጥር 4-5 ላይ ዓለም ሳይፈጠር በፊት በአንተ ዘንድ በነበረኝ ክብር በራስህ ዘንድ አንተ አክብረኝ ይላል። ይህ አሁንም ወደ ዮሐንስ 1 ይወስደናል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ከጥልቁ ዓለም ከመፈጠሩ በፊት ያለውን ምስጢር የነገረን ወንጌል አሁን ተመልሶ አሁን እዚህ ጋር መጣ። ዓለም ሳይፈጠር በፊት ክርስቶስ የእግዚአብሔር ቃል ከአብ ጋር እንደነበረ ከመንፈስ ቅዱስ ጋር እንደነበረ የሚገልጽ ምስጢር ነው። ከዓለም ውስጥ ለሰጠኝ ሰዎች ስምህን ገለጥኩላቸው፣ ማንነትን አሳወቅኳቸው ማለት ነው። ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። የሰጠኝን ሁሉ ከአንተ እንደሆነ ሁሉ ያውቃሉ። የሰጠኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት። ከአንተም ዘንድ እንደወጣሁ በእውነት አወቁ፣ አንተም እንደላከኝ አመኑ። እኔ ስለ እነርሱ ለምናለሁ፣ ስለሰጠኝ ስለ እነርሱ እንጂ ስለ ዓለም አልለምንም። እነርሱ ይቅርታ፣ እዚህ ጋር አንተም እንደላከኝ አመኑ የሚለው ድረስ እንኳን እንደገና ብንመለከት በሱና በአባቱ መካከል ያለውን ግንኙነት ከገለጸ በኋላ ጌታ የሚናገረው ስለ ደቀ መዛሙርቱ ነው። አጠገቡ ስላሉት ስለ ደቀ መዛሙርቱ ትምህርት ይሰጣል። ስለ ክብር ከገለጸ በኋላ ማለት ነው። ከቁጥር 6-8 ያለውን ስንመለከት ክርስቶስ በተግባሩ አብን እንዳከበረው እና የዛም ዓላማ የእግዚአብሔርን ማንነት ማሳወቅ እንደሆነ ነው። በሞላ እስካሁን የተመለከትነው በምልክቶቹ፣ በታምራቱ፣ በትምህርቱ የአብን ማንነት ማሳወቅ የተልእኮ ክፍል የሆነውን ያሳየናል። ይህ ብቻም አይደለም፣ ስለማወቅም ያስተምራል። ከአንተ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ እያለ የሰጠኝ ሁሉ ከአንተ እንደሆነ ሁሉ ያውቃሉ። በተደጋጋሚ ስለማወቅ ይናገራል። ማወቅ እንደዚሁ የሰው ልጅ ጥበብ ማለት ሳይሆን እዚህ ጋር ከተለመደው ስለ እውቀት ከምንናገረው ያለፈ የጠለቀ ወደ ውስጥ የገባ መረዳትን መልመድን መለማመድን የሚያመለክት እውቀት ነው። በብሉይ ኪዳንም በተለይ በትንቢተ ሆሴዕ በሌሎችም ቦታዎች እግዚአብሔርን ማወቅ ማለት ስለ እግዚአብሔር መስማት ማለት ሳይሆን ከእግዚአብሔር ጋር የተለየ ግንኙነት፣ የጸሎት፣ የህይወት፣ ደስታም ሆነ ሐዘን፣ መከራም፣ ተስፋም እነዚህን ሁሉ ከእግዚአብሔር ጋር በእግዚአብሔር ብርሃን የሚገኝ እውቀት የሚያመለክት ነው እና የእግዚአብሔር ክብር የሚገለጸው እዚህ ጋር በክርስቶስ ክብር ነው።
ዓለም ከመፈጠሩ በፊትም ሲል ምናልባት መጽሐፈ ምሳሌ ምዕራፍ 8 ከ23 እስከ 31 ያለውንም ማስታወስና መመርመር እንችላለን። እዚህ ላይ ነው እንግዲህ ቀጥሎ ክርስቶስ የበለጠ ስለ ደቀ መዛሙርቱ እንደሚጸልይ የሚናገረው። የኔ የሆነ ሁሉ ያንተ ነው፣ ያንተ የሆነው የኔ ነው፣ እኔም በእነርሱ ከብሬአለሁ። ከዚህም በኋላ በዓለም አይደለሁም፣ እነርሱ ግን በዓለም ናቸው። እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን የሰጠኸኝን እንደኛ አንድ እንደሆኑ በስምህ ጠብቃቸው። ከእነርሱ ጋር በዓለም ሳለሁ የሰጠኸኝን እኔ በስምህ ጠብቃቸው ነበር፣ ጠበቅኳቸውም። የመጽሐፉ ቃል እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህንን በዓለም እናገራለሁ። አሁን እዚህ ጋር በበለጠ ከደቀ መዛሙርቱ ጋር ያለውን ግንኙነት ይናገራል። በተለይም ስለ ደቀ መዛሙርቱ ይጸልይላቸዋል። በእሱና በአባቱ ዘንድ ያለውን ግንኙነት በአንድ በኩል ገልጾ፣ በሌላ በኩል በእሱና በደቀ መዛሙርቱ መካከል ያለውን ግንኙነትንም ያሳያል ወይም ደግሞ ያስረዳል። አሁንም ግን ስለ እነሱም በሚጸልይበት ጊዜ የክብርን ምስጢር፣ እግዚአብሔርን ልዩ ክብር፣ ልዩ ግርማ፣ ልዩ ውበት ምስጢር አሁንም እየተናገረ ነው። ማመን እነዚህ ደቀ መዛሙርት ከሌሎቹ በተለየ ስለቀረቡት፣ ስላመኑት፣ ተስፋ ስላደረጉበት የበለጠ ያ ግንኙነታቸው እንዲጠልቅ፣ እንዲያብብ፣ ፍሬያማ እንዲሆን ለነሱ ይጸልያል። ከአባቱ ጋር ይነጋገራል። እዚህ ላይ በአንድ በኩል እነሱን፣ በሌላ በኩል ዓለምን ይጠቅሳል። እዚህ ላይ የተገለጸው የዓለም አነጋገር በ13-16 ከዚህ በፊት ካየነው ጋር የሚመሳሰል ነው። ማለትም ክርስቶስን መቀበል የማይፈልገው ክፍል ነው እዚህ ጋር ዓለም ተብሎ የተቀመጠው እንጂ በዮሐንስ 3 10 ምዕራፍ 3 ላይ ከኒቆዲሞስ ጋር በሚያደርገው ንግግር ያለውን ዓለም አይደለም። ዓለምን ወዷልና ብሎ የተገለጸውን ሳይሆን እዚህ ጋር የእግዚአብሔርን እቅድ የሚቃወመውን ክፍል፣ ወንጌልን የሚቃወመውን ክፍል የሚያመለክት ነው እና በሁለቱ መካከል ልዩነት እንዳለን ይገልጻል። ያም ሆኖ ግን እንደሚናገረው እዚህ ከዓለም ሊወጡ አይችሉም፣ የሚኖሩት በዓለም ውስጥ ነው። ወደ ዓለምም ይላካሉ፣ እሱ ራሱ እንደተላከ፣ እሱ ራሱ ወደ ሰው ልጆች እንደመጣ፣ ወደ ወገኖቹ እንደመጣ፣ ወገኖቹ ባይቀበሉትም እሱ የአባቱን ፍቃድ የሚገልጸውን የምስራች እንዳበሰረ ሁሉ ደቀ መዛሙርቱም በተራቸው ይህንን እንደሚያከናውኑ ያመለክታል። እና እዚህ ላይ የእሱ ምዕራፍ 12 ላይ ይህንን እናያለን። የዚህ ዓለም ገዢ የሚለውን አነጋገር እናያለን እና ግጭት ወይም ቅራኔ እንደሚመጣ እሱ ላይ ተቃውሞ እንደደረሰ ደቀ መዛሙርቱ ላይም እንደሚገጥም እንደሚደርስ ያሳየናል። ይህንን በአንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ እንመለከታለን። አይዟችሁ ብሎ ከዚህ በፊት ባየነው ምዕራፍ እኔ ዓለምን አሸንፌዋለሁ እንዳለ ሁሉ የእሱ ስለሆኑት የእሱ ደቀ መዛሙርት ቅርንጫፎቹ የሆኑት ግንዱን ዓለምን እንዳሸነፈ እንደሚያሸንፉም የሚያመለክት ነው። ተመሳሳይነቱን ያሳየናል። ያን ትግል ግን ብቻቸውን ሳይሆን ከዚህ በፊት እንዳነበብ ነው በመንፈስ ቅዱስም ጸጋ እንደሚወጡት የሚያመለክት ነው። ከዚህ በኋላ በዓለም አይደለሁም፣ እነሱ ግን በዓለም ናቸው፣ እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ ይላል። ቅዱስ አባት ሆይ፣ ከላይ አባት ሆይ ነበር ያለው፣ አሁን ደግሞ ቅዱስ አባት ሆይ ብሎ
ቅዱስ የሚለው እግዚአብሔር ስም ተቀሰ የአብን ስም ተቀሰ አሁንም ወደ አንተ መጣለው በእነሱ ዘንድ ደስታዬ ተፈጸመ እንዲሆንላቸው ይህንን በአለም እናገራለሁ ይህ ደስታ ከዚህ በፊትም ተገልጿል ምንም እንኳን ፈተና ቢኖር የመንፈስ ቅዱስ ደስታ እንዳለ ፈተናን የሚቆቆሙበት ደቀ መዛሙርቱ እየፈሩ ወይም ተጨንቀው ወይም ሳይወዱ ወይም ተገደው የሚመሰክሩት ምስክርነት እንዳልሆነ በኋላም በሐዋርያት ሥራ ላይ እናየዋለን የታላቅ ደስታ የክርስቶስ ሞትና ትንሣኤ ሲያበስሩ ያንን ያስታውሰናል እኔ ከዓለም እንዳልሆንኩ ሁሉ እነሱም ከዓለም አይደሉም ያ ከሚቃወሙ ኃይል አይደሉም ማለት እንጂ የሚኖሩት በዓለም ውስጥ እንደሆነ ግልጽ ነው በእውነትህ ቀድሳቸው ቃልህ እውነት ነው ይላል የክርስቶስ አባቱ እግዚአብሔር አብ ደቀ መዛሙርቱን እንዲቀድስ ይለምናል በፊት ታጥበዋል ከዚያ ጠርተዋል አሁን ደግሞ ይቀደሳሉ መቀደስ በአንድ በኩል መለየትን ያመለክታል በተለይ በብሉይ ኪዳን ቅዱስ እግዚአብሔር ፍጹም የተለየ ነው ቤተ መቅደሱ የተቀደሰ ስፍራ ስለሆነ በለታዊ በተራ ከሚደረገው ነገሮች ከሚከናወኑ ተግባራት የተለየ ገጽታ አለው እዚህ ላይ የሚጸለየው ጸሎት የሊቀ ካህን አይነት ጸሎት ነው ክርስቶስ እዚህ ጋር ሊቀ ካህንነቱን የሚያሳይ ጸሎት ነው የሚያሳየን የሚያቀርብልን ምናልባት ይህንን በደንብ የምናየው በዕብራውያን መልእክት ላይ ነው የዕብራውያን መልእክት ወደ ዕብራውያን የተላከው መልእክት ሙሉ በሙሉ ሐሳቡ ይህ ነው ክርስቶስ እንደ መልከጼዴቅ ካህን እንደሆነ ሊቀ ካህን እንደሆነ እና ለወገኖቹ ላዳናቸው እንደሚጸልይ የሚያሳይ መጽሐፍ ነው እና ያንን ያስታውሰናል እዛ ላይ ታዲያ ወደ ዕብራውያን በተጻፈው መልእክት ላይ የኢየሱስ ሊቀ ክህነት ልዩ ከሚያደርጋቸው ነገሮች አንዱ ምንድን ነው? በሕዝቡ መሃል መሆኑ ቅርበቱ ነው። የበፊተኛው የብሉይ ኪዳኑ ሊቀ ካህን የሚለይበት ሰዓት አለ። የሚርቅበት ሰዓት አለ። ክርስቶስ ግን ሊቀ ክህነቱ ወደ ወገኖቹ ወደ ሰው ልጆች የቀረበ የሰው ልጆችን እንባ የሚያብስ እጅግ ቅርባቸው የሆነ አዲስ ትርጉምን ያገኛል ማለት ነው መቀደስ የሚለው ራሱ በክርስቶስ ሆነው ተቀደሰው ሲባል እንግዲህ በሌላ አነጋገር መለየት ለመራቅ ሳይሆን የበለጠ ቀርበው እንዲያገለግሉ ክርስቶስን የክርስቶስን ፈለግ እንዲከተሉ ማለት ነው ወደ ዓለም እንደላከኝ ሁሉ እኔም ወደ ዓለም ላኳቸው እነሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለነሱ እቀድሳለሁ ይላል ስለነሱ ራሴን እቀድሳለሁ ስለነሱ ራሴን እሰጣለሁ ይሄኛው መቀደስ መቅረብና መሰጠት ስለሆነ የኢየሱስ ሊቀ ክህነት እኔ መልካም እረኛ ነኝ መልካም እረኛ በጎቹን እመይቅርታ ህይወቱን ስለ በጎቹ ይሰጣል እንዳለው ዮሐንስ 10:11 ላይ ሮሜ 8:32ንም ከዚህ ጋር አያይዘን ማየት እንችላለን ሞቱ ህይወትን እንደሚሰጥ በሞቱ ህይወትን እንደሚያስገኝ ለደቀ መዛሙርቱም ህይወትን እንደሚያመጣላቸው የሚያሳየን ነው በሞቱና በማማቱ ይቀደሳል ማለት ነው በሞቱና በማማቱ አዲስ ምዕራፍን ይከፍታል ራሱን አሳልፎ የሚሰጥ ሊቀ ካህን ነውና ከቁጥር 20 ጀምሮ ደግሞ የሚጸለይላቸው ሰዎች በመጠኑ ይቀየራሉ መጀመሪያ ስለ ራሱና ስለ አባቱ ግንኙነት ተናገረ ጸለየ ቀጥሎ ከ9-19 ስለ ደቀ መዛሙርቱ ጸለየ አሁን ደግሞ ከ20 ጀምሮ እስከ መጨረሻ ባለው
ነገሩ ይሰፋና ስለሚያምኑት በሞላ ወደፊትም ስለሚያምኑት ሁሉ እስካለንበትም እና እስከሚመጣውም ዘመን ድረስ ያሉትን የሱም ተከታዮች ሁሉ የሚመለከት ያማኞችን ሁሉ የሚመለከት ጸሎት ነው። በእነርሱ ቃል አማካኝነት በእኔ ስለሚያምኑትም ጭምር እንጂ ስለነርሱ ብቻ አለምንም። ይህም ሁሉም አንድ እንዲሆኑ አንተም አባት ሆይ በእኔ እንዳለህና እኔም በአንተ እንዳለሁ እነርሱ ደግሞ በእኛ አንድ እንዲሆኑ አንተም እንደላከኝ ዓለም እንዲያምን ነው። እኛም አንድ እንደሆኑ አንድ የሆኑ ዘንድ የሰጠኸኝን ክብር ሰጥቻቸዋለሁ። ይህም እኔ በእነርሱ አንተም በእኔ ስትሆን በፍጹም አንድ እንዲሆኑ እንዲሁም አንተ እንደላከኝና በወደድከኝም መጠን እነርሱን እንደወደድኳቸው ዓለም እንዲያውቅ። አባት ሆይ ዓለም ሳይፈጠር በፊት ስለወደድከኝ የሰጠኸኝን ክብሬን እንዲያዩ የሰጠኸኝን እነርሱ ደግሞ እኔ ባለሁበት ከኔ ጋር የሆኑ ዘንድ እወዳለሁ። ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አውቀሃለሁ። እነዚህንም አንተ እንደላከኝ አወቁ። እነዚህም እኔም የወደድህባት ፍቅር በእነርሱ እንድትሆን እኔም በእነርሱ እንደሆን ስምህን አስታወቅኳቸው አስታወቃቸውም አለው ይላል። ይህ ለቃል ከዛን ጊዜ አንስቶ ማለት ነው፣ ከዛሬ 2000 ዘመን አንስቶ እስካሁንና ወደፊት የሚመጡትን ሁሉ የሚያጠቃልል ለነዚህ ሁሉ ክርስቶስ ያቀረበው ጸሎት ነው። ክርስቶስ ዘላለማዊ እንደመሆኑንም እንደ አስቀድሞ በሚያሳውቅ መልኩ ለሰው ልጆች ሁሉ ለሚያምኑት ሁሉ ይጸልያል እና አሁንም በብዙ ጊዜ ተደጋግሞ እንደሚታየው እኔ እንዳለህና እኔም ባንተ እንዳለሁ እነሱም በእኛ እንዲሆኑ እንዲያምኑ አንተም እንደላከኝ ዓለም እንዲያምን ብሎ ለዓለም ሁሉ ይጸልያል። ከዛ ስለ አንድነት ይጸልያል። እኛ አንድ እንደሆነን አንድ ይሆኑ ዘንድ የሰጠኸኝን ክብር ሰጥቻቸዋለሁ ይላል። ይህ የአንድነት ጸሎት ብዙ ጊዜ የክርስቲያኖችን አንድነትም የሚመለከት ነው። ስለ ክርስቲያኖች አንድነት ጸሎት በሚደረግበት ጊዜ ዘወትር ይህ ምዕራፍ ይጠቀሳል ይጠናል። እና አሁን በተዘዋዋሪ ምን ማለት እንችላለን? ስለ ወደፊቱ ሲጸልይ ክርስቶስ ከዛን ዘመን ከዛ ጌተሰማኒ ወደ ጌተሰማኒ በሚሄድበት ወደ ሚያዝበት ወደ ማማቱ በሚሄድበት ጊዜ ስለ ወደፊቱ ሲጸልይ ስለ ቤተክርስቲያንም እየጸለየ ነው ማለት ነው። ከዛ በኋላ ስለሚመጣው ስለምትጓዘው ቤተክርስቲያን በረከትን ማግኘት ስላለባት የክርስቶስን ጸጋ መቀበል ስላለባት ቤተክርስቲያን እየጸለየ ነው ማለት ነው። እናም ከዚህ ላይ ትልቅ ጸጋና በረከትን እናያለን። ከአባቱ ጋር ያለውን ግንኙነትን እናያለን። አንደኛ ዮሐንስ 4 ቁጥር 2 እስከ 3 ያለውን ከዚያ ጋር ያይዘን ማየት እንችላለን። አንድነት የሱ ምኞት ሆኖ ሳለ እንዴት ነው ብሎ ብለን ክርስቲያኖች ደግሞ እንድናስብም የሚጋብዘን ጸሎት ነው። የአንድነት ጉዳይ የትርፍ ተጨማሪ ጉዳይ ሳይሆን ወደ ክርስቶስ በቀረብን መጠን ልንራራቅ እንደማንችል እንድናስብም የሚጋብዘን ጸሎት ነው። ወደ ክርስቶስ ምድጃ ወደ ፍቅር ምድጃው እየተጠጋን የምንጠጋ ሁሉ እርስ በርሳችን ልንራራቅ አንችልም ወይም አይገባንም። ግን ለምን ይሄስ ሆነ ተብሎ ጥያቄ እንዲቀርብ የሚጋብዝ ጸሎት ነው። ምክንያቱም የአንድነቱ ምንጭ በክርስቶስና በአባቱ መካከል ያለው ግንኙነት ስለሆነ፣ የእግዚአብሔር ስጦታ ስለሆነ፣ የእግዚአብሔር ሕይወት ስለሆነ፣ ወደ ህብረት ሊመራን የሚገባ ምስጢር ስለሆነ፣ የክርስቶስ ምስክሮች ክርስቶስን አይተውታል፣ ክብሩን አይተዋል።
ያ ክብር የመጨረሻው ክብር ትልቁ ክብር ወነተኛው ክብርና ውበት የሚገለጸው በሞቱና በማማቱ እንደሆነ አስተውሏል። በቁጥር 24 ላይ ምን ይላል? እወዳለሁ ከኔ ጋር የሆኑ ዘን እፈልጋለሁ ይላል። የክርስቶስ ፍላጎት ምንድነው ብለን እንድንጠይቅ የሚጋብዘን ነው። በምዕራፍ 4:34 ላይ የኔ ፍላጎት የኔ ፍቃድ የአባቴን ፍቃድ የኔ ምግብ የአባቴን ፍቃድ መፈጸም ነው ብሎ ተናግሯል። ስለሱ ፍቃድ የሚናገሩ የተለያዩ ጥቅሶችን አይተናል። በምዕራፍ 5ም በምዕራፍ 6ም ላይ ይህንን አሁን እዚህ ጋር በጠለቀ መልኩ በውበቱ እናገኘዋለን። የመጣበትን የመጨረሻ ዋና ሐሳብ ምን እንደሆነ የእግዚአብሔርን ክብር በአንድነት በህብረት ማየት እንዲችሉ ወይም እንድንችል ነው ማለት ነው። የሱ ጸጋ በመቀበል የሱን ብጽዕና በማየት እኛ ወደ ብጽዕና እንድንቀርብ የሚጋብዘን ጸሎት ነው። የሰዓቱ ደርሷል የሚለውን እያሰብን እስካሁን ድረስ ከምዕራፍ አንድ ጀምሮ የተመለከትነው የዝግጅቱን ጊዜ አይተን ወደዚህ መቋጫ እንድንቀርብ የሚጋብዝ ጸሎት ነው ማለት ነው። ከዚያም በመጨረሻ አሁን የተመለከትነው ደግሞ ማወቅና ማፍቀር አንድ ላይ እንደሆኑ እዚህ በዮሐንስ ወንጌል ውስጥ እግዚአብሔርን ማወቅ፣ እግዚአብሔርን ማፍቀር፣ ክርስቶስን ማወቅ፣ ክርስቶስን መውደድ የማይነጣጠሉ የአንድ ሳንቲም ገጽታ ሁለት ገጽታዎች እንደሆኑ እንገነዘባለን። ስለ እግዚአብሔር ማወቅ አይደለም፣ እግዚአብሔርን ማወቅ። እኔ አውቃለሁ፣ እኔንም የወደድክባት ፍቅር በእነሱ እንድትሆን ብሎ ፍቅር በቤተክርስቲያን ውስጥ ፍቅር በአማኞች ውስጥ እንዲነግስ የፍቅር የእግዚአብሔር ፍቅር መለኮታዊ ፍቅር የአማኞች ዋና መለያ እንዲሆን ሲጸልይ እናያለን። ከዚህ በፊት ይህንን ደጋግሞ ተናግሮታል። በተለይም ከምዕራፍ 13:17 ላይ ባለው ስለ ፍቅር አስተምሯል። እርስ በርሳችሁ ተዋደዱ እያለ ደጋግሞ አዲስ ትእዛዝ ሰጣችኋለሁ ብሎ ገልጿል። የእኔ ደቀ መዛሙርት የመሆናችሁ መታወቂያ መዋደዳችሁ ነው ብሎ ተናግሮ ነበረ። እና ይህንን በበለጠ በመስቀል ላይ የሚገልጸውን ፍቅር የመልካም እረኛውን ፍቅር አሁን እዚህ አስቀድሞ በመጸለይ እኛ በፍቅር ወደሱ መቅረብና እርስ በርስ መቀራረብ እንዳለብን ያስታውሰናል። ከዚህም በተጨማሪ ትልቅ እንድናስታውሰው ሌላው የሚገልጽልን እዚህ ጋር የክብሩ ሰዓት የመጨረሻ የእግዚአብሔር ክብር የሚገለጽበት እግዚአብሔር በሕዝቡ መካከል መሆኑ ቃል ሥጋ ሆኖ ድንኳኑን በሰው ልጆች መትከሉን የሚያሳየን መጀመሪያ ምዕራፍ ላይ ያለውን ምስጢር አሁን እዚህ ጋር እናያለን። ክብሩን የገለጸው እስከ መጨረሻ የመጨረሻ የፍቅሩ ጥግ በማሳየት ስለሆነ ማለት ነው። ያ በኦሪት ዘጸአት ምዕራፍ 40:34 ላይ የእግዚአብሔር መንፈስ፣ የእግዚአብሔር ደመና፣ የእግዚአብሔር ክብር በድንኳን ውስጥ ይገባል። የኦሪት ዘጸአት መጨረሻ ይህ ነው። ኦሪት ዘጸአትን ስንመለከት እግዚአብሔር ሕዝብን ይጠብቃል። ከግብፅ ባርነት ነፃ ያወጣል። መናን አውርዶ ይመግባል። ከአለት ውሃን ሰንጥቆ ያጠጣል። ኪዳን ያቆማል። ፈቃዱን ይገልጻል። ይህን ሁሉ አድርጎ ሲያበቃ በመካከላችሁ እንድኖር መቅደስን ስሩልኝ ባለው መሰረት ሙሴ ከሌሎች ጋር ሆኖ ባዘጋጁት ድንኳን ውስጥ የእግዚአብሔር ክብር ያርፋል።
ያ ማሳረጊያው ያ በመካከላቸው የመሆኑ ማረጋገጫ ነው። አሁን ደግሞ እዚህ ጋር የምናየው ቃል ሥጋ ሆነ በእኛም ማደረ ዮሐንስ 1 14 ላይ ያለው በእኛ መካከል ድንኳን ተከለ ብለን የተመለከትነው አሁን እዚህ ጋር ሲቋጭ እናያለን። እኛ አንድ እንደሆንን አንድ የሆኑ ዘንድ የሰጠኝን ክብር ሰጥቻቸዋለሁ ያ ክብሩ በመካከል የመገኘቱ ማረጋገጫ የሆነው ማለት ነው። ያ ትልቅ ምስጢር ነውና በዚህ መንፈስ እንግዲህ ይህንን ምዕራፍ እያሰላሰልን ትልቅ ምስጢሩን የገለጸበት የተደበቀውን ማለት እንችላለን። እንደዚህ አይነት ረጅም ጸሎት በሌሎቹ ቦታዎች ላይ የክርስቶስን ጸሎት አይተን አናቅም ወይም አናገኝም። በሌሎቹ ቦታዎች አጫጭር ጸሎቶች ነው የምናየው። ግን ይህ የምስጋና የክብር ጸሎት የስንብት ንግግሩ ማሳረጊያ እና ወደ አዲሱ ምዕራፍ መሸጋገሪያ ወደ ወሳኙ ሰዓት መሸጋገሪያ እንደሆነ እንመለከታለን። ከዚህ አኳያ መለስ ብለን ጊዜ ወስደን ከምዕራፍ 13 እስከ 17 ያለውን በማየት በእነዚህ ጥቂት ምዕራፎች ውስጥ ክርስቶስ ስለራሱ ምን እንዳስተማረ፣ ስለ አባቱ ስለ መንፈስ ቅዱስ ምን እንደገለጸ፣ እንደዚሁም ተከታዮቹ ምን አይነት ቅርበት፣ ውህደት፣ መጽናናት፣ ደስታ፣ ሰላም፣ ፍቅር መላበስ እንዳለባቸው ያስተምረናል እና ጥልቅ የሆነውን ጸሎት ድጋግመን በማሰላሰል በመመርመር የራሳችንን ሕይወት በመጠየቅ ከዚህ ጸሎት የምንማረው ምንድን ነው? ስለ እግዚአብሔር ምን እንማራለን? ስለ ክርስቶስ ምን እናውቃለን? የክርስቶስ ሰዓትና ሕማማቱ እንዴት ይገናኛል ብለን እንድንጠይቅ ይጋብዘናል። ንስሐ እንድንገባ ይጋብዘናል። ለምን እንደ ክርስቲያን መለያየታችን ለሌሎች እንቅፋት እንዴት ሊሆን እንደቻለና የእሱንም ፍቃድ ከመፈጸም የሚያርቀን አይደለም ወይ ብለን ራሳችን እንድንጠይቅ ወደ ትህትናም የሚጋብዘን ጸሎትና ምዕራፍ ነው። የተስፋም ምዕራፍ ነው። ምክንያቱም ሕማማትን፣ ሞትን እና ትንሣኤን በልዩ ዝግጅት በልዩ ምስጢር እንድንመለከተው የሚጋብዘን ነው። ከዚህ አኳያ የዚህን ጸሎት ፍሬ ነገር እንድናሰላስለው እንድንረዳው በየጊዜውም ብዙ በውስጡ የተደበቁትን ምስጢሮች እንድንረዳ እግዚአብሔርን እንጠይቀው። እሱም የበለጠ ወደ እሱ ቀርበን የዚህን ጸሎት ምስጢሮች እንድንረዳ እንዲያደርገን ጸጋው እንዲያበዛልን ይሁንልን።